ሰላም ጤና ይስጥልን ተመልካቾቻችን እንደምናመሻችሁ ይህ መቀለ ትግራይ ከሚገኘው የዲደብሊው ኢንተርናሽናል ጣቢያ የሚተላለፍላችሁ አማርኛ ቋንቋ ስርጭታችን ነው በቀጥታ ወደ ዜናችን ከመሄዳችን በፊት የህዝባዊ ወያነ ሐርነት ትግራይ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በወቅታዊ የክልላችን ጉዳይ ላይ ጥቂት ማብራሪያ እንዲሰጡን እዚህ ስቱዲዮ ጋብዘናቸዋል እንኳን ደህና መጡ አቶ ጌታቸው እስቲ በወቅታዊ የክልላችን ሁኔታ ምን ይመስላል የሚለውን ከዛ ብንጀምር እሱም ያብራሩልን ወቅታዊ ክልላችን ሁኔታ ያው ላለፉት 2 አመት ተኩል አካባቢ በተለመደው የጦርነት መንገድ ሳይሆን ሶፍት ኢንስትሩመንትስ በሚሏቸው የተለያዩ ተጽዕኖ መፍጠር መሞከር የተለያዩ ውዝግቦች መፍጠር የተለያዩ ሁከቶች መፍጠር አብይ አህመድና ሸሪኮቹ ያደረጉት የነበረ ትግራይን ተጣጣረ እንቅስቃሴ ካለፉት ጥቂት ቀናት ወዲህ ያለ ይሉንታ በአደባባይ ጦርነት በማወጅ በተግባር ታንኮችን አውሮፕላን እስካሁን ባየን አውሮፕላኖች በማሰማራት የትግራይን ህዝብ በመጨፍጨፍ ካልሆነ በስተቀር በመግደል ካልሆነ በስተቀር ማንበርከክ እንደማይቻል የገባቸው አምባገነኖች የሰሩትና ከዛም በላይ ስራ ለመስራት ተዘጋጅተው እንቅስቃሴ ጀመሩበት ሳምንት ነው። ሶ በመዕራብ ትግራይ አካባቢ አብይ አህመድ በሌላ አካባቢ ተተፋ አጀንዳውን በሌላ አካባቢ ያጣውን ተቀባይነት መልሽ ያገኛለው ብሎ ባያምንም ያምንም ቢያንስ ግን ሌሎች ስጋት ውስጥ እንዲገቡ ሌሎች እንዲንበረከኩ ለማድረግ ትግራይን ማንበርከክ ይችላል የሚል መልእክት ማስተላለፍ ትልቅ ነው ብሎ ስለሚያምን ያንን ግምት ውስጥ ማስገባት በመራብ አካባቢ የብልጽግና ምን የመከላከያ ሰራዊት አለው ማሁን ትግራይን ወረር ተብሎ የመጣ የጥቂት ያማራ ክልል ጽንፈኞችን የግዛት ምንም ጥያቄ መልሳለሁ ብሎ የመጣ የተወሰነ ያማራ ልዩ ኃይል የሚባልን ስብስብ ይዞ የጦርነት ጀምሯል። ጦርነቱ በዛ ብቻ የሚገታ አይደለም በአፋር ማካዊ እንደዚሁ ኃይል ማሰባሰብ አለ። አሁን ራያ ካዩ እንደዚሁ ሰፊ በርካታ ክፍለ ጦሮች በበላው ኢትዮጵያ ነበር ክፍለ ጦሮች በሙሉ ተሰብስቦ ትግራይን ለማሸነፍ መጥቷል እዚህ እስካሁን እንትን አላለም እንዳልኩሽ በመራው አካባቢ ጦርነቱ ላለፉት 4 ቀናት ተካሂዶ ነበር ዛሬ እዚህ ግባም ይባል እንቅስቃሴ አልነበረም በዛሬው ከትናንት ወዲያም ትናንትም አብይ በግልጽ ወጥቶ ህፃናትን እንደሚገድል እናቶችን እንደሚያስለቅስ ቃል በገባው መሰረት አውሮፕላን ልከ ደበደባቸዋለሁ በትግርኛም ጭምር እንዳንጠራጠር በትግርኛም ጭምር ገበያ እንዳትወጡ ህዝብ ተሰበሰበት ቦታ እንዳትገቡ አገር አጠፋለሁ ብሎ ፎክሮ ነበር አንዲት አውሮፕላን ልኮ ነበር ልኮ መቼ ያው ከሶስት ቀን በፊት አውሮፕላን የድብደባ ሙከራ አርጋ ነበር ያ ሳይበቃ በተለያዩ በአድግራትም እንደዚህ ትናንት ድብደባ ሙከራ ነበር የኛ አየር መከላከያ በሚያደርገው መተከታታይ ጥረት ላለፉት 3 ቀናት በተደጋጋሚ መቀሌ ለመደብደብ የተደረጉ ጥረቶች ከሽፍ ቆይተዋል ዛሬ ጧት እንደዚሁ አሳቻ ሰዓት በመጠበቅ ለተወሰነ ደቂቃ የአየር ክልል ጥሶ መግባት ድብደባ ሙከራ ተደርጎ ነበር ዲፖች ሲቪል ኢንስታሌሽንስ ነው የማጥፋት ስራ ላይ ያለው ህጻናትን የሚጎዳ ሴቶችን የሚጎዳ ነገር ላይ ነው ዋና ትኩረት እየተደረገ ያለው እንጂ ሚሊተሪ እንትኖች ላይ አይደለም ታርጌትስ ላይ ከትንሽ ቆይታ በኋላ እንደዚሁ ሌላ ዙር ሙከራ ተደርጎ ነበር በዛ ጋጠን አየር መከላከያ ኃይላችን ባረገው ረመጃ አንደኛው አውሮፕላን በሚሳኤል ተመቶ ወድቋል የትግራይ መንግስት ባለፈው ሰጠው ማውራሪያ ትግራይ ላይ በደዚህ መልኩ የሚደረጉ እንቅስቃሴዎች እጥፍ ዋጋ ያስከፍላሉ አውሮፕላን ጥለናል ደግሞ ምናልባት ክሊር መሆን ያለበት አውሮፕላኖች የሚነሱበት ትግራይን ለማጥቃት አውሮፕላኖች የሚነሱበትም የሚያርፉበትም ኤርፖርት ከትግራይ መከላከያ ኃይል ጥቃት ቀጠናዎች ሊሆኑ እንደማይችሉ መታወቅ መቻል አለበት ዛሬ የተመቶ ወደቀ አውሮፕላን አለ የፓይለቱን
ህልውና በሚመለከት ያው ወጥቶ ከሆነ እናያለን እናገኘዋለን ማለት ነው። በሚሳይል የተመታ ስለሆነ የመዳን ድሉ በጣም ጠባብ ነው። ግን ያው ያለውን ከተላለ የሚያሳዝነው ሲቪልን ታርጌት ስለመምታት ይሄን የሚያደርገው በአደባባይም በይፋ ያወጀ ይሄ ነው ያለው ሁኔታ በዛሬ ክልላችን በሚመለከት ማለት ነው። እንዳልኩሽ ራያ አካባቢ የተሰባሰበ ኃይል በርካታ ከሶማሌ ክልል ከአፋር ክልል ከሀገሪቱ የተለያዩ አካባቢዎች ክፍለ ጦሮች ተሰብስበው መጥቶ ነው ትግራይን ካንበረከኩ ሌላ አገር ማንበረከክ አይገብደንም የሚል ነገር አንበረከኩም። ያው መጨረሻ እናንበረከካቸዋለን። እሺ፣ ከዚህ ጋር ተያይዞ በብልጽግና ቡድን በኩል እየተሰጡ ያሉ መረጃዎች እርስ በርሳቸው የሚጣረሱ ናቸው፣ ህብረተሰብን እያደናገሩን ያሉትና እዚህ ጉዳይ ላይስ ምን ይላሉ? ማለት አንደኛ ሁኔታ የተጀመረ አይደለም። ብልጽግና ውስጥ አብይ አህመድ የሚመራው ብልጽግና ውስጥ ህዝቡን ማደናገር የአመራር ዘይቤ ነው። ምንም እንትን የለውም፣ የአመራር ዘይቤ ነው። ካላደናገርሽ በስተቀር ጥያቄ ጠይቅሻል። በየቀኑ ድራማ እየሰራሽ ተረት ተረት ካላወራሽ በስተቀር ሲሪየስ ጥያቄ ጠይቅሻል። ስራ ፈጠርልኝ ይልሻል፣ የዳቦ ጥያቄ ያነሳብሻል። እነዚህ በጣም ከባድ ከባድ ጥያቄዎች፣ ሌላ መንግስት እንደ ኖርማል የሚቆጥራቸው ግን አብይ አህመድ ሲሪየስ ሊማፍታቸው ጥያቄዎች ናቸው። ስለዚህ ሁሉም አገልጋዮቹ ናቸው የተለያየ ወሬ የሚያወሩት። እኔ አሁን በጣም የማከብራቸው ሰዎች ከወታደርም ሰፈር ከሲቪሊያን አድሚኒስትሬሽን ሰፈር በጣም ማከብራቸው የነበሩ ሰዎች እየወጡ የአብይን ንጹህ ፈጠራ ሲደጋግሙ ማየት በጣም የሚያስደነግጠኝ። ግን ለምንድን ነው የሚፈጥሩት ብለሽ ስትይ፣ ለምሳሌ አብይ ምን ብሎ ይናገራል? ዲፖዎችን አቃጥለናል፣ ሚሳይሎችን አምክነናል፣ ይህን እናርገናል፣ ሰራዊቱ እያጠቃ ነው። ዛሬ ብርሃኑ ጁላ እኔ እውነት ለመናገር ማከብረው ሰው ነው የነበረው፣ ምናልባት ያባከንኩት ክብር እንደሆነ የገባኝ ዛሬ ነው። ምን አለ? በሽሬ በምናምን ማለት ምዕራብ አካባቢ የሚደረጉ ውጊያዎች አሉ። ውጊያዎቹ ይቀጥላሉ፣ የሚቀጥሉ ናቸው። ስለዚህ እንደ ወታደር ውጊያዎቹ ወዴት ያመራሉ የሚለውን ነገር ምንም ተቆጣጥረናል ብሎ ያላቸው ኤሪያዎች ፉልሲፋዩልት የሚባል አለ። ዩዥዋሊ ክሬዲብል እንድትሆኝ እንድትታመኝ ከፈለግሽ ቁጥር ባጠሪ ጥሩ ነው፣ ከተማ ባጠሪ ጥሩ ነው፣ ስም ባጠሪ ጥሩ ነው። ለምሳሌ ገንዘብ አለኝ የሚል ሰው በርከት ያለ ገንዘብ አለኝ ቢል ነው የሚያዋጣው። 1000 ብር አለኝ ብሎ 900 ብር ከሆነ ይዋረዳል። 1000 ብር ሰጥሃለሁ ብሎ 800 ብር ከሰጠኝ ያው ትንሽ ቅር ሰኛ ነው። እና ከተሞች ባጠሪ ጥሩ ነው፣ ተቆጣጠር ያለው ካልሽ ከተሞች ባጠሪ ጥሩ ነው። ወደፈ ነው ሰው አብይን ለማስለሰት ተብሎ በተደጋጋሚ የተናገርነው ነገር አለ። ሰሜን እዝ አብዛኛው አመራር ይሄ ጦርነት አይመለከተንም ብሎ ከትግራይ መንግስት ጋር ቆመዋል። የሰሜን እዝ የመዋጋት አቅም ሙሉ በሙሉ በትግራይ መንግስት እጅ ነው ያለው። ይሄ የሰሜን እዝ ለሉዓላዊነት መከበር የነበራቸውን ያላቸውን ኮሚትመንት በፍጹም አያደበዝዝ፣ ምንም የሚያደበዝዘው ነገር የለውም። የውጭ ወራሪ ሲመጣ የሰሜን እዝ አባላት አሁንም እንደ ለሀገራቸው እንደሚሰው ምንም ጥርጣሬ የለኝም። ግን አብይ ለሚያደርገው ዘመቻ በራሳችን አንጥሮ ሀብት የተገዛን መሳሪያ የትግራይ እናቶች ለመግደል አይጠቀበትም። ስለዚህ ይህንን መቀበል ዋናው መልእክቱ ምንድነው? ነው የተጣረሰው ውሸት መልእክት ምንድነው ብለሽ ከጠየቅሽ እኔን ላሳምነኝ እንዳልሆነ ያውቃል። ትግራይን ለማሳመን እንዳልሆነ ያውቃል። ማስፈራራት ቢቻል ይሞክራሉ። አውሮፕላኖች ፕራውል የኔ ግምት የልምምድ አውሮፕላን ትመስለኛለች፣ የሚልኳት አውሮፕላን አንድ አንቶኖቭም ዛሬ የማጭበርበር ያልከው ነበረ። እሱ ለጊዜው አምልጧል፣ ድርሻውን ያገኛል የሆነ ሰዓት ላይ ከመጣ ሰው ሳይኮሎጂካል ወርፌር ምት ካስፈራራኸው እንዲህ ይህ ነገር አያዋጣም ብሎ በዛ መልኩ የምታስፈራራ ሰው ዋናው ዓላማ ምንድን ነው? ኦሮሞ አትንቀሳቀስ፣ የትም አትደርስም፣ ትግራይን የሚያንበረከኩ ነው ከነ ሰራዊቱ። ሰሜን እዝ ከላይ የጨፈለቀው ነው ትግራይን፣ በዚህ በኩል ሰው እየላኩ ነው። እየተበተነ ያለ ሰራዊት አለ በየክፍለ ጦሩ። ዜና ርዕስ ስታነብ ሰምቼ ነበር፣ የሜለን ጋርዲያን ቁስለኞች አይደለም። እኔ የሚያሳዝነኝ በዚህ እድሜ ስለ ሞትና ቁስለኛ ማሰብ አልነበረብኝም። በዚህ እድሜያችን ጦርነት ሪፎርም ማካሄዳሉ ከሚል መሪ ጦርነት ታውጆ ህጻናት ሞተው ወጣት ልጆች ወታደሮች ሆነው በተለያየ መንገድ ተቀጥፈው ማየት አልነበረብንም። በሺዎች በመቶዎች አይደለም በሺዎች የሚቆጠሩ ሰዎች ረግፈዋል በዚህ አጭር ጊዜ ውስጥ። ሆስፒታሎቹ መቁጠር ይችላሉ፣
ማን ምን እንደደረሰበት አሁን እሱ አይደለም ለያሳስበን የሚከባው በዚህ ደረጃ ምኩራሩ ይያሹም ጭምር ህዝብ ማደናገር የሚፈልጉ ሰዎች መኖራቸው ነው መሪነን የሚሉ ሰዎች ቀደም እንዳልኩሽ ፕራሙጅላ ሸረሚጃን ይላል ከየት እንደመጣው አይታወቅም ወተደርና እንደጠፋበት እርግጠኛ ሆኜ ያለው አሁን ወተደርና ነበር አቃል ነው ግን ወተደርና ጠፍቶበት ጂኦግራፊን ጭምር ነው የጠፋበት ሊትሬትን እሽ ጥንቃቄ አታርጊም እንዴ ቀደም እንዳልኩሽ ነው ፉልሲፋያቢሊቲ ላይ መጠንቀቅ አለብሽ ነገ መጣለሁ የሚል ሰው ነገ ካልመጣ ትዝብት ነው የሚያደርፉ ምን ይሉ በቀሩ መጣለሁ ብሎ ነው ትንሽ ሰው ለማሳመን ጥረት ማድረግ አለበት ለማንኛውም ይሄ ማጨወርወር አላማ ኢትዮጵያን ዝም ብላችሁ ተገዙ እሺ አሁንም ብሎ ሲፎክር የነበረው ትግራይ እንኳን አንበርክ ከነዋል የሚል መልእክት ለማስተላለፍ ግን አይደለም እንዳላንበርክ ኩታቃን ብቻ ሳይሆን የሚሉት ሰራዊታቸው መበተን እንዳይጀምርም አይ ሰሜን ዝምኮ ከላይ የመጣ ነው ብሎ አደፋፍሮ ያመጡት ሰራዊት የነሱን አጀንዳ የሚደግፍ ሰሜን እዝ እንደሌለ እንዲያውቅ እንዲሰማ አይፈልጉም አሲምፕል አዛት እሺ አቶ ጌታቸው ረዳ ለሰጡን ማብራሪያ እርግጅ ጋር ያመሰግናለሁ መልሰው እንግዲህ እንደሚሆኑ ተስፋ አደርጋለሁ አክባሪስ ነው እሺ መልካም እሺ